በረካ መዝናኛ ዝግጅታችን የተለያዩ ፕሮግራሞችን ይዘን ወደ እናንተ መጣናል። ተፈኩር ከትላንት ቆይታ እንዲሁም ከእስላም ወደ እናንተ ሰዓታቸውን እየጠበቁ የሚደርሱ ከቀሪ ዝግጅቶች ጋር ማለት ነው ዝግጅቶቻችን ናቸው። በዛሬው የበረካ መዝናኛ ፕሮግራማችን ላለፉት ለሳምንታት እንደጀመርነው ዛሬም እንግዳ ይዘን መጣናል። እንግዳችንን እንግዲህ የምናስተዋውቃችሁ ይሆናል። ይህንን ዝግጅት ወደ እናንተ ይዘን እንድንመጣ ስፖንሰር የሆኑን አካላትን ቀደም አድርገን እንጥቀስ። ኢሙታወር ዛሬው የበረካ መዝናኛ ዝግጅታችን ስፖንሰራችን ነው። ኢሙታወር እንግዲህ ጦር ኃይሎች አካባቢ ወደ አየር ጤና መንገድ ላይ የሚገኝ ትልቅ የህንፃ ነው። በኢሙታወር እንግዲህ የተለያዩ ለቢሮ የሚሆኑ አገልግሎት መስጫ ቦታዎች አሉት። እንዲሁም ኢሙታወር ለየት ባለ መልኩ ከህንፃው መጨረሻ ላይ ያዘጋጀው ትልቅ የሰርግ አዳራሽ አለ። ቀድሞ ለሚመጡ ለማስተዋወቂያ እንዲሆን ዋጋችን ቅናሽ ነው ይላል። ኢሙታወር ከጦር ኃይሎች ወደ አየር ጤና በሚወስደው መንገድ ከአዲስ አበባ እስልምና ጉዳዮች ጽፈት ቤት ወረድ ብሎ ያለ ቦታ ላይ ይገኛል። ይምጡና ይጎብኙን ይላሉ። ኢሙታወርን ከልብ እናመሰግናለን። እንዲሁም ሌሎች ስፖንሰሮቻችንን ቆየት ይላል ነው እናንተ የምናደርስ ይሆናል። ወደ ፕሮግራማችን እንገባለን። ዛሬ ይዘነው የመጣነው እንግዳችን እንግዲህ ከ50 በላይ መጽሐፎችን ለሙስሊሙ ማህበረሰብ በማበረከት በጣም ሊካድ የማይችል ታሪካዊ ስራን ያበረከተ ትልቅ ኡስታዛችን ነው። ብዙዎቻችን እንግዲህ ወደ ሚዲያዎች ምናልባት ከሚያበረክታቸው ጽሁፎች ባሻገር ወደ ሚዲያዎች ቀረብ ብሎ ላናቀው እንችላለን። በዚህ የበረካ መዝናኛ ዝግጅት ላይም እንግዲህ ተወዳጅ የሆነ ለአመታት አየር ላይ የቆየ ዝግጅትም ያቀርባል። ምናልባትም ትረካው በሌሎች ሰዎች ነው የሚቀርበው። ኡስታዝ አህመድ ሁሴን አቡ ቢላል ነው የዛሬው እንግዳችን የሚሆነው። ኡስታዝ በቅድሚያ ለዚህ የበረካ መዝናኛ ዝግጅታችን ፈቃደኛ ሆነ በእንግድነት ስለመጣ ከልብ እናመሰግናለን። እንኳን ደህና መጣ። እንኳን ደህና ቆያችሁ። እሺ እንግዲህ ውድ ተመልካቾቻችን ቀዳሚ ወደ ሆነው ፕሮግራማችን ከማለፋችን በፊት እንግዲህ ስለ ኡስታዝ አህመድ ሁሴን አቡ ቢላል አንዳንድ ነገሮችን እያልን በየፕሮግራሞች መሃል ተመልሰን የምንመጣ ይሆናል። ኡስታዝ ከማከል ልጀምር። በሙያህ መምህር ነህ። ለበርካታ ጊዜያት በመምህርነት ሙያ ላይ አገልግለሃል። ምንድነው የምታስተምረው? የመምህርነትን ሙያስ እንዴት ጀመርከው? እንዴት ገባህበት? አንዳንድ ሰዎች በአጋጣሚ ወደ ሆነ ሙያ ዘው ብሎ ይገቡና በዛው ይቀራሉ። አንዳንዶች ደግሞ በቃ ከልጅነት ሴት አድርገው የቆዩት ያቀዱለት ነገር ላይ ይኖራሉ። በጥቅሉ ያንተ ከምን ጋር ተያያዘ ነው? ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰሃቢሂ ወመዋላ አልহামዱሊላ ጥያቄ ይሄን እንግዲህ ለመመለስ መምህርነት ያው ወደ 21 አመት አካባቢ የሚሆን አስተምር ያለው ሁለተኛ ደረጃ ትምህርት ቤቶች እንደገና ፖሊቴክኒክ ውስጥ አስተምር ያለው ኮሌጅ ማለት ነው። ሁለተኛ ደረጃ ትምህርት ቤት ፖሊቴክኒክ እንደዚህ አይነት ቦታዎች ላይ አስተምር ያለውና የማስተምረው ቢዝነስ ኢጁኬሽን ቢዝነስ ኤሪያ ላይ ነበር። እንደዚህ አካውንቲንግ ምናምን እንግዲህ መምህርነት ሊገለጽ የሚችል ነገር አይደለም። በመምህርነት ምክንያት ነው እዚህ ሁሉ ደረጃ ላይ ልደርስ የቻልኩት። ብዙ አነብ ነበር። ከንባብ ጋር ያገናኛል። ሰዎችን ትቀርጻለህ፣ በሰዎች ህይወት ውስጥ ትቆያለህ፣ የሰዎች ሮል ሞዴል ልትሆን ትችላለህ፣ ወይ ደግሞ ዳዘር ወይ ራውንድ በተቃራኒው አፍራሽ ልትሆን ትችላለህ። ጥንቃቄ የሚጠይቅ ሙያ ነው። ማንም ዝም ብሎ ዘው ብሎ የሚገባበት ትውልድ መቅረጽ ስራ ስለሆነ ማንም ዘው ብሎ የሚገባበት ሙያ አልነበረም አይደለምም። እኔ በጣም ደስተኛ ነኝ ባልልም በወቅቱ ትንሽ ኤሪያዬ ላይ አይመቸኝም ነበር። ማለት የህይወት ጥሪ አልነበረም። በኋላ ላይ ህይወትን ጥሪ ፈልጌ ያገኘሁትና ግን ደስተኛ ለማድረግ ራሴን ልጆቼን ለመጥቀም እኔን ከኔ የሚጠብቁት ነገር እንዲያገኙ ለማድረግ በጣም ጥር እንደነበር አውቃለሁ አስታውሳለሁ። እንደ ስራ እንደ ሙያ ማለት ነው። እንጂ በተለይ አንተ አሁን በጣም በስፋት ከምትታወቅበትና ለዚህም ዝግጅት በስፋት በመናወራበት የስነ ጽሁፍ ችሎታ ጋር የቢዝነስ ያለው የቢዝነስ አስተማሪነቱ ተያያዥነት የለውም። በፍጹም አባን ባለው ሁለተኞቹ ካታጎሪ ነው የምትመደብ ማለት ነው። መምህርነት የሆንከው የጎል ያስቀመጥክለት እንት ሆኖ ሳይሆን የህይወት ጥሪ ጋር አክቹአሊ ኢትዮጵያ ውስጥ እኛ እንዲህ አይነት ታዳጊ ሀገር ውስጥ ማለት ነው ከመጀመሪያም ጀምሮ የህይወት ጥሪህን ተከታትሎ እዛ ግብ ላይ እንድደርስ የሚያደርግህና የሚያግዝህ ከባቢ የለም። በመረጡልህ እንጂ በመረጡ ጉድ እንደዛ ስለሆነ መኖር ስላለብህ ተመረህ ኮሌጅ መግባት ስላለብህ ትገባና አዲስ አበባ ዩኒቨርሲቲ ምናምን ይሆን ጆይን አደረኩኝ። የተወሰነ ትምህርት ተማርኩኝ፣ ከዛ መምህር ሆንኩኝ። እንዲህ ታስፈልገህ ህይወትን ብላ በመራችህ እንደመስሎ ወይ መሄድ ብቻ ነው። ያ የሆነ ቦታ ላይ መቆም እንዳለበት ይገባኝ ነበርና ጥሩ አጋጣሚ ተፈጠረልኝ። ከዛ በኋላ ወደዚህኛው ጠቅልዬ የገባሁ ማለት ነው። ስገባ ወደዚህ ጠቅልዬ ነው የገባሁት። ለቅቄዋለሁ ስራውን 2001 ላይ አዎ ሙሉ ለሙሉ ነው የለቀኩት። ምክንያቱም የተከፈለ ልብ ጥሩ አይደለም። በቃ ለስነ ጽሁፍ የምሰጠው ጊዜ መኖር ካለበት ሙሉ መስጠት አለበት። ኢልም እኮ ራሱ ሙሉ ከሰጠው ትንሽ ይሰጣል የሚሉት አሊሞች።
منم تنش كسرتهم من ما يسرتهم نا ورزي كجبوا هيكر بكا زم بيجي لجبانا ميهونو النجار ما يتعلب بني إميل أقام لي درسكم قال تتعب بكا رمج جانبر بقعدني يشين ببالي بيتين بيتسرين زوري نا يعني من رجع سجى قبل شيء بتاعنا ما نسمع سوفون بتمرت لما عدى دي مكرك بتاع ده تاني نجلس بتاع النجار من نجارنا عندزي على مكركم سنة سوف عندزي بس مورنر نو ما لنا very good عندزانوني بيجي مسبو إنجي إنتي هنا نجارنا إنجي سنة سوف تمره تكنيكوشن التوقيت شلون لي تكنيك كان لقروشن ده ما له بنا برمي بنا باب تكنيك كان لقروشن عدد برال هي فلاش باك ملسات عندزي بقى عندنا ننتروش ترك تلاي ديالوج لاي من عمل جن أبقى على elements of literature very good عندزي تمروس يسوف على باوي very good يسلاش أوصي يكون على رجال اسم تمره لالبات يسلاش أوصي ممبر مون يتشلل حياسي مون يتشلل عندزي يترو يسلاش أوصي تونا لما لا تعلم ينيت تفترى يهونا وسته مجن عند راسه نشال انت انه ستوطه نبي نمسبه كف كالله ميسته نغرنا ميقمط به نغرنا نا يعني النغر قالا وطاهو دمو ليجدلي يميدرس معناته اندزاي يمسلني يمزانا اوكي ايش استاذ معناته مرات ود السنه صوف سراوتش ودو عالم لا يملس بلن بنناغرغو ويت ينورال نغر كن بكرب غزي كاغاطمي نغر نجمر بزوجاتشو ناني نجمرو اون يالله بكفلا هاجر اكبابي معناته ونديتي اكبابي معناته يذا تولاجنا جيتي كذا يمسلال انا اندوم اني غاري نبره عند طلاق استاذاتين جمر انتن كذا غار ارغو اسك مسال درس درسوال بزيو اغاطابي كن تولدنا ادغته من يمسلال استاذ باچرو يتا اكبابي نو اني ولقتي تولجي بادكم دس يليال معناته تولجي ادغي بس بيون مراسو حزبو بتام دس يميل سلهونا معناته بتام دساتال نغال كفم غراغي نه منام سيلو منم يكفاي نغير يلم كن ياو دستانيا بهونم زورو زورو يتولدكبت بوتا ليلا نو ليلا نو نا اني ارياو كن دال تولدكبت هايسماني بقى تزغاب تغبابچي تزامجي بنام هني سلامنور اندزا هايسماني يتولدكوت بسمين ولو كفلا هاجر ولديا كتما نو اكشوالي بيتسبي اوريجيناتشو كومبولچا نو اباتنا الناس يلسرا ودا علاماطاي بلاجر ودا تگرا هيدو كذا شيفت ادرغنا ودا ولديا متو اني نولدوني ሁለት ወንድሞች እና አንድ እህት علاماطا ወልደው ነበር ከዛ እንደተወለድኩኝ ወዲያውኑ በስድስት ወር ምናምን ወደ ደወሎ ወደ ደሴ መጣሁኝ እንደገና አንደኛ ክፍል ተምሬ እስከማድረስ ደሴ ቆይቼ እንደገና ወደ ወልዲያ ሄድኩኝ ሁለተኛ ክፍል አልፊ ማለት ነው ከዛ በኋላ አንደኛ ደረጃ ቴጌጣይት ምጥል ትምህርት ቤት ጨረስኩኝ ሁለተኛ ደረጃ ወልዲያ ኮምፕሬሄንሲቭ ጨረስኩኝ አዲስ አበባ ዩኒቨርሲቲ ጆይን አደረኩ ማለት ነውና ህይወትህን ያው እንግዲህ አላህ በቀደደውና በወሰነው መንገድ ነው የምትገፋው እና እዛ በወለድም እኔ እዛ ተወለድኩ እዚህ ተወለድኩ ነው ብዙ እንትን አይደለኝ ብዙ ሰው ይሄ የጉራጌ ማህበረሰብ አባል ለስልጤ ማህበረሰብ አባል ይለኛል ደስ እንዳላችሁ አድርጉት ምክንያቱም በጣም እኔ ህዝቡን ስለምወደውና ስለሚወደኝ ስለተዋሃደኝ ኢቭን ልጆች እራሱ ባህላቸው መናመናቸው አነጋገራቸው ይገርማል እዛው አካባቢ ሰው አይነት ባህሪ ነው እና ያ ነገር ትንሽ ተጋብቶብናል እንደዛ ፊሊ ማደርገው ነገር የለኝ እዛ በመሆኔ የሚከፋይ ነገር የለም እደሰታለሁ እንጂ ناس هوش عندما سلاحشو ليادرقو تشلالو مالاتين ما شاء الله እሺ እንግዲህ ውድ ተመልካቾቻችን ከኡስታዝ አህመድ ሁሴን አቡ ቢላል ጋር ያደረግነው ያለው ቆይታ ይቀጥላል። ኡስታዝ ካንድ ፕሮግራም በኋላ ተመልሰን እንመጣለን። እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁን ቆዩ። ሌላው የዚህ ዝግጅታችን ስፖንሰራችን እንግዲህ ኖቫ ውሃ ነው። ኖቫ ውሃ ይሄንን የበረካ መዝናኛ ፕሮግራም ስፖንሰር አድርጎልናል። ከልብ እናመሰግናለን። እንግዲህ ተመልካቾቻችን ወደ ቀጣዩ ፕሮግራም ተሸጋገሩ። ተመልሰን እንመጣለን ከበረካ መዝናኛ ዝግጅታችን ጋር መልካም ቆይታ ይሁንላችሁ። ሰራር የሚያሸጋግር ተገጣጥ አሚሸልፍ ካሊ ፈርኒቸር አድራሻችን ቄራ መስጊድ ፊት ለፊት እንገኛለን አሊ ፈርኒቸር እሺ እንግዲህ ውድ ተመልካቾቻችን ካንድ ፕሮግራም በኋላ ተመልሰን መጣናል በበረካ መዝናኛ ዝግጅታችን ደስተኛ እንደሆናችሁ ተስፋ እናደርጋለን አሁንም ካጠገቤ ኡስታዝ አህመድ ሁሴን አቡ ቢላል ይገኛል እንግዲህ ቀደም ሲል እንደገለጽነው ከ50 በላይ መጽሐፎችን ለማህበረሰባችን በማበርከት ድንቅ ስራ የሰራ ታላቅ ኡስታዛችን ነው ኡስታዝ ቀደም ስለ ስራህና ስለ ትውልድና እድገት የተወሰነ ነገሮችን ለማውራት ሞክረን ነበር። ከጥታሁን ስለ ስነ ጽሁፍ ስራዎች እንገባለን። በአብዛኛው የዚህ ሙስሊም ማህበረሰብ ላይ አንተ መጽሐፎች በስፋት የመዳረስ እድል አላቸው ልክ እንደ ሌሎች ጻፍት ኡስታዞቻችን ማለት ነው። በተለይም አንድ ስራ ግን እኔም በግሌ አስገርሞኛል አስደንቆኛል የብዙ ወጣቶች ማስተያየት ነው በተለይ ይሄን መጽሐፍ ያዩት። አንዴ መጽሐፉን ከዛሬ 2 አመት በፊት ነው ያየሁት ስለሆነ አጋጣሚ የዛኔ ያነበብኩት የመጽሐፉ ስፋትና ጥልቀት ለመረዳትና ለመገንዘብ እንኳን በጣም ትግስት የሚጠይቅና በጣም እንትን ነው ጥልቅ የሆነ መጽሐፍ ነው
این مسافی تاپوسونگری منی حال بزی گودایلای یندلا فابت نه اندکلا بته یه میام ملاکت نو مسافو یا اسرائیل لوبی نه یا آمریکانی هچ گودای پلیسی ایران از پروفسور روش ناتوی مسافو پروفسور استیفن ام والتن نه جون یشل نه نزیل است آمریکایی مسافو تو مسافو دیام آرنج عمل لسه هوال این من از این من مسافو لمازه گجت لمترگو من عمل مساف صحت ما شاء الله ترى تيجي كينو تيجي كيني وندمي هي مسافة لودامارنيا لما ترجم عندنا يا راسي جبنا براني مالت إسلام أو إسلام لا يتش ديال هون تبقى على لونا دورتشني مسافة اللقطة اللي كل جزي إسلام أو يبتش سهم بيلوتش ما هبر سبزن لوتش بديو سهم أنا تكتي سويت زندم من نبابنا وقت المشاجر في اللاجئ تنبرجنا لازم يسمع ما هو ناقنيوت. ولتن يوم موتيفنا وانو أن ساشي هاي أنت هنيجن بعون ساعات مالتنو جويش جويري جس أمريكان جويري مبالو. يا أمريكا نا يملو عالم يا أيهود مهابرسه. بتلاقي مالتنو بوليتيك نيوت نا كنيا كراريوت. بعالم لإلها هي اللي متبالون يا أمريكان مهاب بوليتيك أكالات سيناتوروت يا مالتنو يا مكربيت عبالات. politika ñu ci diplomatoch na batakalay taralak malat no tetsono li yasettru yimichulu sewochin bemetemzez na ajjachon bemetemzez na nessun bemasammen ya amerika yoch policy israel yitekem bemichil menged ndiramed yemader tetsono yadergalu yih no lobby yimibalo aw chaana mefter eske gidiya yimidirs minal masfararatu hulu allebetna ብዙ ጊዜ የተዛባ ይሄ ዳብል ስታንዳርድ የሚባል ፖሊሲ አሜሪካ ተራምዳለች በመካከለኛው ምስራቅ ይሄ ዳብል ስታንዳርድ የተባለውና አድሏ የሆነ አካሄድ እንዴት ሊሆን ቻለ ሁሌ ህሊናቸውን የማይቆጠቁጣቸው ለምንድን ነው ሁሌ በጽፍን የሚመሩት ለምንድን ነው አሜሪካ ከ46 ጊዜ በላይ በተባበሩት መንግስታት ምክር ቤት ውስጥ ድምጽ በድምጽ በመሻር መብቷ እስራኤልን በመደገፍ የሷን የሚያወግዝ አቋም በቀረበ ቁጥር እንትን አድርጋለች ጥለዋለች ያሳዝናል እናላ ዘንድሮ ብቻ ነው ሌሎች ሌሎች አራቱ ፈረንሳይ እንግሊዝ ሩሲያና ቻይና ያላቸው ኔቶ ፓወር አንድ ላይ አርገው አሜሪካ ካደረገችው ጋር ሩባ ያክልም ተጠቀሙት ብዙ ያብስቲ እንደሚያደርጉት እንጂ እንትን አይጥሩም ጥያቄዎችን አሜሪካን እስራኤል በመደገፍ ነው እና ሁለቱ ፕሮፌሰሮች የሚነሱት ከዛ ፐርስፔክቲቭ ነው የአሜሪካ እስራኤል መደገፍ ካለባት ትደግፋት በመካከለ ነው እስራኤል ክልሉን ተጠብቃለት ኖር ታደርጋት በተረፈ ግን በረጅም ሆነ ባጭር ጊዜ ግን ሁለቱም ሀገሮች እስራኤልም ሆነ አሜሪካን ወደማይጠቅም አልጣጫ እየሄደ ነው ሁኔታው ስለዚህ አሜሪካ ወደፊት ብለቱልድ የሚተርፍ ከፍላይ ማጭር ሰው ዳይ የገባች ነው ይሄ የገንዘብ ዳይ አይደለም የፖለቲካ የተደማጭነት ማጣት ሬፒቴሽን የሚባለው እንደገና አጠቃላይ ገላጋይ ነው ይብላ በዚህ በኩል እስራኤልን 90% እየደገፈች የምትሄድበት ነገር ሊያዋጣ አይችልም ወደፊት ይሄ ማስኪድ ነገር ነው የዓለም ማህበረሰብ እየነቃ በንቃተ ሊናው ከፍ ይያለ ያመዛዘነ አይነን ጽፈነና ሙኝብት እሺ ማይል ይሆነ ነው የሚሄደው ፎርዛት ማተር ይሄ ነገር ሊሄድ አይችልም አሜሪካ መጠቀም ካለባትም ራሱ ይሄን ፖሊሲዋን ሁሉንም በሚጠቅም መልኩ ታድርግ ነው እና እነሱ አንቲሴሚቲክ ተብለዋልና አይሁዳውያን አይደሉም አዎ ያን ነገር በጣም መሰጠኝ እና ወንድም ሀሰን ታጁ ነው እንደተረጉሙ ይጋበዘኝ ትችለዋል አለኝ ተረጎምኩት 7 ወር ምናም ፈጅቶብኛል አምስት ወር ለማተርጎም ሁለት ወር ለማረም አዎ እና ጥሩ ስራ ነው ብዬ አስባለሁ ይሄ መጽሐፍ ማለት ነው እና አክቹአሊ በብርስም ነው የወጣው ምንም አይደለም ያው አቡ ከድጅ ተብሎ ነው የወጣው አቡ ከድጅ ማለት እንግዲህ አቡ ቢላል ነው ማለት ነው እና ኡስታዝ እንግዲህ ቀደም ሲል አንተ እንደተናገርከው አሜሪካ በመታሳለፋቸው ፖለቲካዊ ውሳኔዎች ላይ እስራኤልን በመደገፍ ኔቶ ፓወር ነው አንተ ደግሞ አደረገው ጫናዎችን በማሳደር ማንባትን በኦባማ የመጨረሻው ስልጣን ዘመን አሁን እንደውም የመጨረሻው ጆን ኬሪ ሁሉ የተናገረው ትንሽ ውሳኔዎች ይፈራውን እንትን የመግታት ነገር እንደውም ሎጊዮት ዶኖ እስኪ ባል ድረስ በጣም አይፓክ አይፓክ ለማንኛውም ይሄንን ጥልቀትና ስፋት ያለው መጽሐፍ በተለይም ያላነበቡ ወንድሞች እና ወጣቶች ቤት ውስጥ መጥፋት የለለበት ትልቅ ታሪካዊ ስራ ነው ኡስታዝ ከዚህ በተጨማሪም እንግዲህ ለሎች በርካታ የትርጉም ስራዎችን ለማህበረሰቡ አድርሰሃልና ከዚህ ጋር ተያይዞ ምንድነው የትርጉም ስራዎችን ስሰራ ብዙ ጊዜ ኡስታዝ በተለይ እንደዚህ የእስራኤል ሎቢ ያለውን ወጣ ባይነቱ በሄደቱን ለየት ያለና በስፋቱም political issue ንዞ ብቅ ያለ መጽሐፍ አለ ሌሎች ግን theological የሆኑ ሃይማኖታዊ የሆኑ መጽሐፎች ላይ selectivity ምንድነው ብዙ ጊዜ ሲራ ላይ እና ምን ላይ ያ area ይማተኩርበት area አቂዳና
رسول الله بذيب بتأم مالك بصفات علم بقاتي ميت يقصر عشان على تكرم دائما لبزيت سلف ولا موتشات سلانه فزالي كفتت كتفتره مسليد على رجل سوتش على تم سجاله ما نيجي عن نقرب مسار بصفات بتأم تناك قاله يوم ما يجوني نقرب ولا موتشين تيجي قاله إن سكان الحمد لله بزو نكفى بصر عشان على درس الدنيا ميت كل سنة تتنك كينو مساره دائما بعند هذه الناس بعند هنا القرآن الناس يلا قبام مثل يلا يلا أودو كاس قباهو يعني نيزو عند سوري سرابتي الناس لأن تتعمد تتعمل لها مالتنا تتعمد تتعمل لها مالتنا لأن هي اللي نجلس لما فرانا لأن ما تكره بزوجي إسلامي كستري إسلامي تاريخه تلاي سيرة علي سوشيولوجي دمو أبزان يو هي ركائك مبالغ مهابراي قدي علي معاملة معاشرة الملكة سنة مقبرة يا مسلم وتم ناس هيجون كلش جرى لك أبى منار بس جنين الناس كلش مهابرة سوش جرى يلا نقدي الملكة إسلامي principle تلاي تاريخه تلاي أساس زني هونو بيت أمني تلاي عندي ليه نقلة تكرانه نا ليلوش مو لي لاني شفنا لو يسلم ما مالتنا نا أبوارا مسألة على الود بتفطري مالتنا أبوارا مياس نسنا نجر بتأمرك عنه لازم عون يا مسألة يهون إسلامي يجنز بقين تنالي من الملات اللي كاربا مليون بلا مسلم بلا بتاجر لي بزو نجر يلا وقع مع هبرة سبيزن وده بوارا مسألة ما جبت بتأم سلم ما ضدنا تنك أكم هون سلم فلقنا كذي قرتي عزوز أستاذ تنك أكين مستوى الشلو على الشدة كنا دي كتر جون سلاش بعلفة وتسلاشين من مسألة مكرر بقام يسرع قالوا رفتي كل شيء أستاوس يمين بصعف من نشها سوتش نيردكون إسلام الله تناوينة أستاوس عندنا أننا مسافة تكن براسي مكفيلا وده في الدمو هون بكربو سلوى من مسافة راسي نوات عمل تكتر تايك توش ناتشو almost يجمر قاتشونو يوم قديه بس جوا قات أني ما هبرسه ون متأيك أمن دنو هي الجزاء يبال نجار الله أكم يمسات دينا نقدر نفتحتر هون نقدر تشالونا مسافة تسيكون زي كودا نزيف فعلا انتروبيست من هون مثلنا جاهو لمسالي معرفنا عندنا سوتشن بس جوا قات أني لمانسات يهنا مسافة سندوس من مسافة يكولت تان تفتح تنالنا ይህንን መጽሐፍ እንዲወጣ ምክንያት የሆነው ሰው አሽረቅ ሰኢድ የሚባል ልጅ ነው እዚህ መርካቶ አካባቢ ከማንም የተሻለ ሀብት ኑሮት ምናምን አይደለም ግን ጀስት ልጁ በጣም ቀን ነው ዳውንሎድ አድርጎ አገኘው የሚገርም ነው ጀስት አይ ላይክ ማኒ ትሪገርስ ይሄ በጣም የተለየ ነው አካሄዱ ከብዙ ሰዎች ተራ የሆነ ነፍስ አይደለም ያለው በውስጡ ሳይሆን ልጁ ማለት ነውና አቡ ቢላል እንዲህ አይነት ነገር አግኝቶና ያየዋልኝ አየሁት በጣም ወደድኩት ምንድነው ስለው በቃ እኔ ስፖንሰር አደርጋለሁ ይሄን መጽሐፍ ወጭ አደርጋለሁ ይተርጎማልና ወደ 62000 ብር ነው እና ምናውቱ ይሄ መጽሐፍ ያሰራጨው እና እንዲህ አይነት ተነሳሽነት እስከ ማህበረሰቡ ከንግድ ማህበረሰብ ይፈልጋል ብዙ ስራዎች አሉ ኮምፒውተር ላይ ወደ 500 መጽሐፍት ምናምን ተደርድረ ያለው እንዴ ለምሳሌ ምን እናደርጋቸዋለሁ ማህበረሰቡ ምን እናገዛቸው ማለት ብቻል አለበት ወይ ይሄን ያግዝ የሚችል ተቋም በሌለበት ማለት ነው ምንም የለም ኢትዮጵያ ውስጥ በፍጹም በጣም በሚያሳዝነው ታ በጣም ይወረድ ነው የታተሙት መጽሐፍቶች ምን ይገዙናል ማጨረሽ እና እንዲህ ላይ ነገሮች ካሉ ብዙ ስራዎች ለመስራት ዝግጁ ነኝ ማህበር አሁን በቅርቡ 1400 ገጽና የሚሆን ሲራ መጽሐፍ የዶክተር አሊ መሐመድ አሰላቢ ሲራ መጽሐፍ ይወጣል ከቨር ዲዛይኑ ምናልባት አንተ ጋር ደርሷል መሰለኝ ተሳጆችቸው ትችላለህ እሱን መጽሐፍ አሁን በቅርቡ አወጣለሁ በቢ በእንዲህ አይነት ሳይዝ ይሁን ተብሎ ነበር 1400 ምናምን ገጽ በኋላ ደግሞ በረሂቅ አልመክቱም ወይም በሪያድ ሷሊና አማርኛ ትርጉም ሳይዝ ይሁን ሲባል 950 ገጽ ሆነ ሰፊ ስለሆነ ማለት ነው ወደ 950 ገጽ ዝቅ ብሎ 960 ገጽ አካባቢ ማህበረሰብ ለማህበረሰቡ በቅርቡ ማስተዋሻ አበረክታለሁ ብዬ አስባለሁ እሱ እና አንዳንድ መጽሐፍት እንደዚህ ያወጣቸው አሉ መቀብ ይወጡ ይሄ መጽሐፍ የደግነ ስልጣኔ ትርክ የቱርክ ማህበር መጽሐፍ ነው በጣም ተነባቢነት ወዳጅ መጽሐፍ ነው ብዙ ሰዎች ላይ ይደረሳ አይመስልኝም እንደዚህ አሁን አተባ መጽሐፍ መሸጫ መደብር ያሳተመ ነው ይሄ ደግሞ በጣም በስፋት ሙስሊም ሴቶች በብዛት የሚያነቡትና አስተያየት የሚሰጡት መጽሐፍ ነው ፈተዋል ለሙስሊም ሴቶች ፈተዋል ለምራት ሙስሊማ ይላል ማለት አፋውተው ኡስታዞችን ለመጠየቅ የሚያችሉት ውስጣዊ የሆኑ ነገሮችን ያያዘ መጽሐፍ ነው በጣም ወደው መጽሐፍ ደግሞ ለታላላቅ ስብናዎች ደግሞ ተፋፍ ላይ ይልል የ2001 አካባቢ ላይ ስራ እንደለቀኩ አካባቢ ስራ እንደጀመርኩ አካባቢ ሰራውት ነው ይሄን እንግዲህ ይያልኩኝ የታተሙ ወደ 50 አካባቢ ይደረስኩ ነው ያልታተሙ ደግሞ አሉ ወደ 10 12 ስለዚህ የሚወጻፍ በየሰው እጅ ላይ ያሉ በህይወት ላይ ያሉ እንግዲህ እንደዚህ ለማበረከት እየሞከርኩ ነው ማለት ነው እሺ እንግዲህ ያው ኡስታዝ አንተም አሁን ለመነካካት እንደሞከርከው በዚህ
باتك علي بذيب ما برسوات شلاي إنيام لاي كلهم سولي وطاتهم لاي ميتاي የነባብ ባህል ማነስ አለ ይሄ እንግዲህ እንደ ሀገርም ለኛ ደግሞ ነጠል ብሎ ደግሞ እንደ ሙስሊም ኮሚኒቲ የታያለ መጠረሰፊ ችግር ነው ይሄን ለማስተካከል ማለት እንግዲህ ፕሮግራም ላይ ብቻ ሳይሆን ሌሎች ሰፋ ያሉ ዝግጅቶችና ዘመቻዎች መደረግ አለባቸው ኢንሻአላህ ከታዩን ፕሮግራማችን ተከታተሉ ተመልሰን እንመጣለን ኡስታዝ በቅርቡ የሚያሳትመውን ግዙፉን ዶክተር መሐመድ ሰላሊ መጽሐፍ የሲራ መጽሐፍን በተመለከተ የተናገረን ያቋረጠ አውፍትሉና አላህ መቼም ኡስታዝን ስላቋረጡ እሺ እንግዲህ ውድ ተመልካቾቻችን በመከታተል ላይ የምትገኙት የበረካ መዝናኛ ዝግጅታችን ነው በፕሮግራማችን ላይ ደስተኛ እንደሆናችሁና ትምህርት እየቀሰማችሁ እንደሆነ ተስፋ እናደርጋለን ኡስታዝ አህመድ ሁሴን አቡ ቢላል አሁንም ካደገበ ይገኛል ወደ ከታይ ፕሮግራማችን ከመልፋችን በፊት አሁንም አንዳንድ ጥያቄዎችን አንስተን ከኡስታዝ ጋር እንጫወታለን ኡስታዝ አሁን ስለነባብ ቀደም ከፕሮግራም መግቢያ በፊት ስለነባብ ባህላችን በትክክል ቢሆንና ይሄን የስነ ጽሁፍ ስራዎችን ለማበረታታት በተደራጀ መልኩ እንቅስቃሴ አካል ያለ መኖሩ ምድረ መንገድና አበረታቻ ቢኖር መልክ ታስተላልፈናል በእናንተ በጻፍት ዙሪያ እሚነሱ አንዳንድ ትርክቶች አሉ። ለምሳሌ አንድ ሙግትን ላንሳ ከዚህ መካከል ከ50 በላይ መጻፎችን ጽፋል አብዛኞቹ ወይም ከ90% በላይ የሚሆኑት የትርጉም ስራዎች ናቸው። እነዚህ የትርጉም ስራዎች በተለይም ደግሞ ቀለም ቀመስ ከሆኑት ሙስሊም ወጣቶች አካባቢውን ታላላቆቻችንን እሚነሳ አንድ ሙግት አለ። ይህ ሙግት ምንድነው? ምንም እንኳን የትርጉም ስራዎች ዘርፈ ብዙ የሆነ ጠቀሜታ ቢኖራቸውም አሁን ላለው ማህበረሰብ ግን የራሳቸውን የሆነ አሉታዊ ተጽዕኖ ያሳደሩ ነው ብለው ቅሬታቸውን በዝርዝር ሲያስቀምጡ የዚህ ሙግት አቀንቃኝ ሰዎች ያው ሙግትን በጣም መልካም ዲያሎግ ነው ግድ የለም አንደኛው ምንድነው እነዚህ የትርጉም ስራዎች መጀመሪያ የተጻፉበት የመጀመሪያው ወጥ ስራ በአረበኛ ከሆነ ያን ጽሑፍ ከግብጽ ወይም ከሲሪያ ተጽፎ ከሆነ ከሶሪያ ከግብጽ ወይ ከሳውዲ አካባቢ ተጽፎ ከሆነ ያ መጽሐፍ ምንም እንኳን ከኡስታዝ ከኢስላም አውድ ያልወጣ ቢሆንም ጻፍቶቹ ለማስረዳት የሚጠቀሙት የማህበረሰባዊ ምሳሌዎችና ሌሎች አንዳንድ ተጨባጭ ተግባራዊ ነገሮችን ከሚኖሩበት ማህበረሰብ አንጻር ነው። እነዛ በዛ ማህበረሰብ ልክ የተሰሩ መጻፎችን ወደ አማርኛ በቀጥታ ሲመለሱ እኛ ከማህበረሰብ ጋር ካለው የሜንታሊቲ የዲን ግንዛቤ አጠቃላይ ማህበራዊ ውቀት ግንዛቤ ጋር የማይመጣጠን ይሆኑና የመተላለፍ ችግር ይፈጠራል። አንደኛው ምክንያታቸው ይሄ ነው። ሁለተኛው ደግሞ እነዚህ ከምንጩ የሚጻፉ አረበኛ መጻፎቹ በተለይ እስላም ኦሪጅናል የሆኑ መልእክቶችን ከአረበኛ ቋንቋ መልሶ ለማምጣት አረበኛ ቋንቋ ምጮት ትልቅ ሚና አለ። እነዛን መጻፎችን በትርጉም ካገኛቸው አሁንም ወደ ምንጩ ተመልሶ ቋንቋውን አዳብሮ በቀጥታ ስራዎችን ከማግኘት ያዘናጋሉ ይላሉ። ካላስረዘም ሁለት ሙግቶች እናወራለን። እስቲ የመጀመሪያውን ብናየው ለምሳሌ ማለት ነው በርግጠኝነት መናገር የሚቻለው አሁን ከሌላ ቋንቋ በሚመጡበት ሰዓት ያካቢውን ዋቂያ ያካቢውን ኮንቴክስት ይዘው ይመጣሉ ኢንፍሉዌንስ ወይ ተጽዕኖ ያሳድራሉ የሚል ይመስለኛል። ፖለቲካል ኢንፍሉዌንስ ሶሻል ኢንፍሉዌንስ ኢኮኖሚካል ኢንፍሉዌንስ ብዙ ነገሮች አሉ ሊጠቀሱ የሚችሉ ይሄ የማይቀር ነገር ነው። አሁን የወዛገበን ያለው በስፋትም ይሄ ጉዳይ ነው። ከውጭ የሚመጡ ነገሮች መረዙን እንደዚህ ያደርጉ እንደዚህ ያደርጉ ነው። እኔ ግን እላለሁ ሊመጡ መጽሐፍት ከሌሉ እኛ ሀገር ላይ ያሉ ዑለሞች የሰጡን በጣም ትልልቅ ዑለሞች ትልልቅ አላህን ፈሪና በጣም ወሪዕ የሆኑ ብዙ ሰዎች አልፈዋል። አላህ በሁሉም ላይ ረህመቱ ይውረድባቸውና እነኚህ ሰዎች በአለም እስላም የምናገኛቸው አይነት ኪታቦች አላሻገሩልንም እና የግድ ከውጭ የሚመጡ ኪታቦችን ማስተናገድ አለብን ማለት ነው። እና ይሄ በመሆኑ አጣይ ላይ የዓለም ፖለቲካ እና ማህበራዊ ሁኔታ ያገናዘበ አጻጻፊት ከተለ የነበሩ ሰዎችን እንትን በእስላም ዩኒቨርሳሊቲ አለ አይደል? ዓለም አቀፋዊ ነው። እስ በቀበሌ በጎጥ የሚተካፈለው ነገር አይደለም። ስለዚህ እስላምን እስከሆነ ድረስ እየሰበክን ያለነው ስለ እስላም እስከሆነ ድረስ ያወራን ያለነው ዓለም አቀፋዊ ሁኔታውን ይዘን መራመድ እንጂ በአገር ብቻ ለመቀንበብን በአገራችን ተጨባጭነት ላይ ብቻ መሽከርከር ተገቢር ብዬ አላስብም። እኔ ከዚህ ጋር ተያይዞስ እሺ ይቅርታ ካላቋረጥኩ አንተ እንዳልከው ምናልባትም ያለፉት ታላላቅ መሻይኮቻችን
ዓለም ላይ ባለው አብዛኛው መጠነ ሰፊ የሆኑ የውቀት ምንጮች ላይ ያሻገሩ መጻሕፍት ውስንነት ይኖርባቸው ይችላል። ይሄ ብዙዎችን አስማሚ ሊሆን ቢችልም ዓለም ላይ የተለያዩ ቦታዎች ላይ ተጻፉ በተለይ ከእስላም ዩኒቨርሲቲ አንጻር ያነሳው ነገር የተለያዩ ቦታዎች ላይ ተጻፉ መጻሕፍቶች አሉ ትክክል ነው። እነዛን ነገሮችን እኛ በጎጥና በቀበሌ ታጥረን መተው እንደሌለብንም አሳማኝ ምክንያት ነው። ነገር ግን እነዛን መጻሕፍት ኮምባይን አድርጎ ለኛ ማህበረሰብ በሚመጥንና በልኩ በተሰፋ መልኩ ወጥ ስራዎችን ለማዘጋጀት ለምን አይሞከርም እንጂ ሙሉ በሙሉ እነዛን ነገሮች ማምጣት ይቀር አይደለም ወንድሞች ትርፍ በዚህ ሐሳብ ስማማለሁ። ግን ኢትዮጵያ በኢትዮጵያ ኮንቴክስት በኢትዮጵያ ተጨባጭ በኢትዮጵያ ኢስላሚክ ሂስትሪ ታሪክ ላይ በተላላቅ የኢስላሚክ ደብሮች ተላላቅ እስላሚ የኢስላም ኮሌጆችና ዩኒቨርሲቲ በዩኒቨርሲቲ ደረጃ ሊጠቀሱ የሚችሉ እንትኖች ጅማሮች ነበሩኝ ሀገር ላይ ብዙ ታሪክም አሳልፈናል። ይሄንን ነገር አጎልቶ በማሳየት ሂደት አሁን ከኛ ይተበቃሉ ያስባለሁ። ግን ጥናትና ምርምር ይጠይቃል። በዩኒቨርሲቲ ሌቭል እንኳን ባይሆን እንደው ራሱን የቻለ አቅም ራሱን የቻለ በጀት ራሱን የቻለ ማለት ነው አካሄድና ዲሲፕሊን ይፈልጋል። እና በዛ ዙሪያ ላይ ብዙ ስራዎች መሰራት አለባቸው። እኔ ይሄን እንዲያይ ነገር ለመሰራት አሁን ዝግጁ ነኝ። አምሮይ በአምሮይ ማሰባቸው ነገሮች አሉ። አላህ ኢንሻአላህ የሚያሳካል ይከውነ ማለት ነው። ነገር ግን ቀደም በተነሳው ሁኔታ ላይ የውጭትም እውቀት እንትኖች አጎዱን በዚህ መልኩ የሚለው አልስማማም። በዚህ ሐሳብ አልስማማም። ጎዱን እኮ ያው መሆኑ ተጽኖ አለው። ተጽኖን ይሆነው ይችላል። ተጽኖን እኮ አንድ ነገር ስትወስድ እኮ ዝም ብላ ትጦም። አንድን እኮ ከርሻ አንድን ሰብል ቆርጠህ እኮ ዝም ብላ ትበለውም። ቆርጠህ ከትፈህ ልጠህ አድርገህ ነው አይደል እንዴ? ስለዚህ እንደዛ አድርገን ማቅረብ ነው የሚጠበቅብን እንጂ ማቅረብ የለብንም ወደሚለው መጣት የለብንም። ሁለተኛው ነገር ደግሞ አዳከሙት ትክክል ነው። ግን ይሄንንም ለማለት አሁንም በቂ ምክንያት ሊኖረን ይገባል። በመጀመሪያ ደረጃ ይሄ ራሱ እስላማዊ ማለት ነው ታሪካችንን በአገራችን ተጨባጭ ሁኔታ ላይ ስንመለከት እርሾ ራሱ በገጠር አካባቢ ተወስኖ የኖረ በማህበረሰቡ በከተሞች አካባቢ ላይ እስላማዊ እሳቢዎችን እስላማዊ ማንነቱን እንዲገልጽ የማያበረታታ አካባቢ የነበረበት ጊዜ ነው። በዚህ ምክንያት ሙስሊሞች የክህደት ትምህርት ነው ብሎ ኢቭን ሴኩላር የሆነ ትምህርት ሸሽተው እስከ መሸሽ ደርሰው ብዙ ጉዳት ደርሶብናል። በመታ ማለት ሊጠግን የማይችል ማለት ነው። በዛ ማህበረሰብ በዛ ዋቂያ በዛ ኮንቴክስት ላይ ሆነ ተርጉመ ማታቀርበ ከሆነ ድንቁርናው የበለጠ ነው የሚበረታታው። ስድስተኛ ክፍል ድረስ ተማራለ፣ ሶስተኛ ክፍል ድረስ ማንበብና መጻፍ ይችላል። ለኢልም ጊዜ ሌለው አለ። ከባቢው ራሱ አምሮ ላይ ራሱ ሸኮቻችን የነገሩን ነው መከተል ያለብን በማንበብ እናመጣው ነገር የለም ሚል ሴንቲመንት ሚል ሐሳብ ያለው ሰው ይሁሉ አለ። ብዙ አይነት ነው ማህበረሰባችን። ስለዚህ ለጊዜው ይሄን እንደ ሽግግር ተደርጎ ይሄ ነገር ቢሰጠውና ራሱን ያበቃ በሚሄድበት ሰዓት አሁን እየተፈጠረ እንዳለው አንዳንድ ነገር ማለት ነው ወደ መሻይኮች የሚሄድበት ድል ይከፈታል። ለምን ነው ትርጉም ማነብ ለምን ከወንጭ አልቀዳም ወደ ሚለውን ይመጣ ይችላል ራሱ። እና እኔ አሁን ያለው ነገር ብዙ አስተዋጽኦ አድርጓል ባይ ነኝ። እኔ ብዙ ነገር አግኝቻለሁ በትርጉም መጻፍት። ሁለተኛ አሊቦች ላይ ኡስታዞች ላይ ቁጭ ለማታገኛቸው ነገሮች ደሞ አሉ። ኡስታዞች ላይ በጣም ታዋቂ የሆኑ ባለም አቀፍ ደረጃ ተቀባይነት ያላቸውና ታላላቅ ሰለፍ አባቶች ኪታቦች ነው የሚቀሩት። ግን የተለያዩ ነገሮች እኮ ነው እየተረጎምን እናቀርበውኛ በተለያዩ ማህበረሰቦች የተፈጸሙ ኢቨንትስ ኢንሲደንትስ እስላማዊ ትርክቶች የሚያሳዝኑ በሙስሊሞች ላይ የተደረጉ ጭቆናዎች መከራዎች እስላምን እኛ ጋር ዘንድ ለማድረስ ኡማዎች የከፈሏቸው መስዋዕትነቶች የነብዩ አለይሂ ሰላቱ ሰላም እና ሰሃቦቻቸው ሲራ እንዲህ እንዲህ ነገር ነው የምናቀርበው። እነኚህን ስናቀርብለት ማህበረሰቡ እያንዳንዱ ሰው ከኡስታዝ ስር ተንበርክኮ ይሄ ነገር ሊያገኘው አይችልም። ስለዚህ ማግኘት ያለበት ሰው ያገኘ ነው። አንዴ ኡለሞች እኮ የሚናገሩት ነገር አለ። በፊቅህ ጉዳይ እኮ የተወሰኑ ሰዎች ተጠባቢዎች ካሉ ስኪልድ የሆኑ የተወሰኑ ማህበረሰብ ክፍሎች ካሉ ይሄ እኮ ፈርዱል ኪፋያ ነው የሚሉት። ጠለቅ ብሎ ኢልምን መቀሰም መሰረታዊ የሆኑ ነገሮችን ካወቀ አንድ ሰው ጥልቅ ለሆኑ ጉዳዮች የሚጠየቁ ኡለሞች ይኖሩ ነው። ፈርዱል ኪፋያ ነው ከብዛኛው ላይ ተነስተው በተወሰኑ ሰዎች ላይ ሸክም ትካሻ ላይ የሚወድቅ ነገር ነው እንጂ ሁሉም ሰው ይወቅ ጥልቅ እውቀት ይኖረው የሚል ነገር አለ ብዬ አላስብም። አላህ ወአለም አላህ የበለጠ ያውቃል። እሺ እንግዲህ ወደ ተመልካቾቻችን እንግዲህ የሚነሱ ሐሳቦችን የበለጠ ጻፍቶቻችን ከመድረክ ፊት ወደ ሚዲያ ሲመጡ የሚነሱ ጥያቄዎችን እግረ መንገድ ምላሽ ሰጠው እንዲያልፉ ጥረት ከማድረግ የተነሳ ነው። እነዚህን ሙግቶች አመጣን። ኢንሻአላህ ሌሎች ጉዳዮችም ካሉ ያነሳን ምን ወያይባቸውናል።